ila padan yegzir daha dak mono dagruru lebekna basawnu ro yematkana del fat asman belata edlo ana o yemiasta So hot, let me out of hot, best kid in the hot. So hot, let me out of hot, best kid in the hot. Tarpovai, tarpate. አንተ እንትነን በታውቀው ጥሩ ነበር ይሄ ኦክታቭ የያሉት ምትነካቸው ዘፈኖች በሙሉ አሁን የኔዋይ ላይ የሚወጣው ድምጽ ካንተ ጋር አይስማማ ወረድ ብለህ ስትጫውታቸው እንዴት የሚያምር ካለር አለው ድምጽ በጣም ደስ ይላል በተለይ አዝማቹ ላይ ምናምን ጀምረም ተደባቸው አጫጭሮቹ ላይ ሎወሮቹ ላይ ስትመጣ በጣም ደስ የሚል ካለር አለው ግን ኦክታፉን ስትወጣ አንተ ላይ ምራስ ላይ ታውቀዋለ በጣም ተቸግረን የምትወጣ እሱን ለማድረግ በመትሞክርበት ጊዜ አንደኛ ማይኩ ይርቃል ሁለተኛ ያፋከፋፈትህ እና ኖቱን ለመንካስ መታስባቸው ነገሮች በቃ ካለሩን አበላሹትና ለሁለት የተከፈለ ዘፋኝ ነው መስሎና በቃ በጣም ግራም ያጋባ ነገር ነው እሺ ለኔ ችግሩ ብዙ ያለው የቀለም የድምጽ ቀለም ቦታ ላይ ነው እንደውም ቀጠን ያለ ይሄ ሶፕራኖ ላይ ያለ የድምጽ እንትን ነው ግን እንደገና ደግሞ አንተ አፋከፋፈት የበለጠ አቀጠንከው ሱሱ ነገር የኔ ችግር ያለው ቀለም ላይ ነው ቀለም ችግር የሚፈጥረው ምንድነው ውበት እንዳይኖር ያደርጋል ድምጽ ዘፈኑ እሱ ነው እንጂ ሌላው አዘዛማ ምንም ችግር የለኝም ለኔ ትንሽ አስቸጋሪ ነው የዘፈን ምርጫው ነው ችግር ብለው ምክንያቱም የዘፈን ዋናው ከባድ የሚባሉት ቦታዎች ደሃ የኔ ደሃ የሚለው ቦታ ላይ ያለው ኦክታቭ አሁን እዛ ላይ ሳይደርስ የምትመለሳቸው ነገሮች አሉና ዘፈኑ የሚፈልገውን ሳይሆን አንተ የምትፈልገውን ነገር ነው አንተ በተመቸህ መልኩ ነው የሰራው እንጂ በትክክል ዘፈኑ የሚፈልገውን ነገር አልሰራውምና አንተ እንዳሻህ ነው የሰራው እንደስም ማለት ነውና እሱ ነገር መሆን አልነበረበትም ዘፈኑ የሚፈልገውን ነገር ነው መሰራት ያለበት ድምጽህም ቢሆን ስስ ነው ሙሉ አይደለም ቶኑና ልምድ እንዳለ ያስታውቃል በናይት ክለብም በሌሎች ሰርግም ላይ ምናምን ምዘፈን እንደሆነ ያስታውቃል ግን አሁን ያለው አቀራረብ እንደ አራተኛ ዙር ለኔ ትንሽ ደከም ያለ ነው በቢጫ ይቆይ የሚለው ነገር ካለ እሱም አይጎረብጠኝም በቢጫ ለመቆየት ግን እንደ አራተኛ ዙር ለኔ ትንሽ ደካማ ነው እሺ የድምር ጥይት ቀይ ይሆናል ማለት ነው